የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ወቀዮ አይፒፋ የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። አያኒ ጎፍታ ኪን ኢየሱስ ክርስቶስ እንዱማ ከሰኒ ወጅናቶ ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። በፈጅርተን እቴ ነጋን ጎፍታ ኬኛ ኢየሱስ ክርስቶስ እሲኒ ወጅናቶ። አሁን የእግዚአብሔርን ቃል አመዱቢ ዋቀዮ የምንከፋፈልበት ሰዓት ስለሆነ የሮድ ኒርማን ነው። ስለዚህ ገባ ገባ ብሎ ከናፍ ሴና የእግዚአብሔርን ቃል ስሙ። ልቢ ዋቀዮ ተጋ የመጀመሪያ እና የመጨረሻ እንጀልቀባ ፍኒ ኡማዳ ግባችን እግዚአብሔርን ቃል መስማትና መተግበር ነው። ልቢ ጅንቀኛ ልቢ ዋቀዮ አገኘ ቤት አምባሶ ኦጅሮልቹ። ስለዚህ ከናፍስ ለእግዚአብሔር ቃል ልቢ ዋቀዮ ራፍ እንገዛ እንቤታም። የእግዚአብሔር ቃል ከሁሉ በላይ ነው። ልቢ ዋቀዮ ሁንዱ መራዋል። ስለዚህ እግዚአብሔር ባርካችሁ፣ ከናፍስ ዋቀዮ ይስና ይብሱ፣ ጸጋውን ያብዛላችሁ፣ አያነሳስኒ ቴፋ ባይሱ። ስለዚህ መግባት ትችላላችሁ። ከናፍስ ገሎ ደንዴሱ። አሁን ጸልየን አማቀጣኔቱ ወደ ቃሉ እንሄዳለን። ገረ ሰገሌ ዋቀዮ ትንዴም እግዚአብሔር መንፈስ አስተማሪ ነው። አፉሪ ዋቀዮ በርሲሳ በአዲስ ክዳን አስተማሪ ከኩ ሀራቲ በርሲሳን የእግዚአብሔር ልጅ ኢልሞ ዋቀዮ የናዝሬቱ ኢየሱስ ነው። ኢየሱስ ነማ ናዝሬቲ መንፈስ ቅዱስ ደግሞ አሁን ያስተምረናል። አፉሪ ዋቀዮ ማመኑ በርሲሳ የእግዚአብሔርን ቃል የምተረትረው ድቢ ዋቀዮ ከኔኩ የእግዚአብሔርን ቃል የሚያስተምረው ልቢ ዋቀዮ ከናው ወርሲሱ ቅዱሱ የእግዚአብሔር መንፈስ ነው። አፉሮ ዋቀዮ ሰቆልቁልዱ። ስለዚህ ለእግዚአብሔር መንፈስ ከናፊስ አፉሮ ዋቀዮ ራ ልባችንን አሰፍተን ለጴ ከኝ በነ በትህትናና ገደብ ደብሱዳን በመገዛት ቢተሙዳን የእግዚአብሔርን ቃል ልቢ ዋቀዮ እንሰማለን እነገኝ። የእግዚአብሔር ቃል ልቢ ዋቀዮ ከሁሉ በላይ ነው። ሁንዱ መራወል የሞተውን ያስነሳል። ስካንዱሲን ካስ የታሰረውን ይፈታል። ከንዲዳመሲኒ የታመሙትን ይፈውሳል። ከንኩፈት ለን ፈይሳ የተቸገሩትን ከችግረኛው ይረዳል። ረክነ ከም ከሳለነ ማባሳ የእግዚአብሔር ቃል ቢዋቀዩ ጉልበታም ነው። ኡምነቀፋ የእግዚአብሔር ቃል ቢዋቀዩ እኛ ከምንለው በላይ ነው። ከንጀኑ ራውል የእግዚአብሔር ቃል ቢዋቀዩ ትክክለኛ ስሪተ ወደ እግዚአብሔር መንግስት ገረሞቱ ማዋቃት የሚያደርስ ከንግዴሱ ትክክለኛ መንገድ ነው። ከራስ ሪታይዳ የእግዚአብሔር ቃል ልቢን ዋቀዮ የእግዚአብሔርን ሐሳብ ይናገራል። ያደ ዋቀዮ ልበታ የእግዚአብሔርን ታላቅነት ይናገራል። ውድ ነው ዋቀዮ ልበታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ነው። ጌታችን ጸልያ ወደ ቃሉ እንሄዳለን። እሺ እንጸልያለን። እንቀራለን ጎፍታ ገለኒ ፍልፍኒ ጉዳ ሲፋቶ አሜን። ባራባራ ንፋት የሰማይ ምድር ጌታ አባቶ ተባረክ አሜን። ተመስገን አሜን። በሰማይ በምድር እንዳንተ ያለ ማንም የለም አሜን። አምላካችን አባታችን በዚህ ሰዓት ሲገንድ ተናገረን አሜን። እግዚአብሔር አባቶ ተናገር አሜን። ዋቀዮ አባገኛ ምትድበት አሜን። ሲገንድ ደቂቃ ከነ ከሰል ቢገን ወርሲሲ እዱ ከነ ሱራብ ሲንቦኬት እንደደቤ በዚህ ቦታ በግርማ በመጎሴ ተመላለስ። የልቤን ፈቃድ የልቤን ሀሳብ ግለጥልኝ ጌታ መንፈስ ቅዱስ። ተቃዋሚና የሚቃወም ማንኛው የጽድቅ ተቃዋሚ ደብሎ ስራና ስርዓት ሁሉ እየፈረሰ ይሁን። ሰማዕት የተከፈተ ይሁን። ሰሜን ቅጠ ጅሩ ኑረት ከንበነ ሚያጠው ያኒ ከንክ ያራወጠም የልቤን ፈቃድ የልቤን ሀሳብ ጌታ መንፈስ ቅዱስ ለህዝብ ያልክን ነገር በጌታ በኢየሱስ ስም ሰማዕት ይከፈት ይለቀቅ። ክብር ይገለጥ። ሁላችን የራሴ አፍ አድርገን አሜን። የፈለግከን የወደድከን ነገር በጌታ በኢየሱስ ስም አንተ ብቻ ተናገር አሜን። ዋንተ ፌቴ ዋንተ ጃለቴ አቱም ትድ ዋን ጎፍታን ትድባል አሜን። እዶ ከናት ዋንተ ተው እንደትሞልፍ ነሳፍ ለ አሜን። በዚህ ቦታ የሚገለጥ የሚሰራ ሁሉ በጌታ በኢየሱስ ክርስቶስ ስም ክብሩን ጠቅልል ለራሴ ውሰድ አሜን። በጌታ በኢየሱስ ክርስቶስ ስም መቃ ጎፍታ ገኘ ኢየሱስ ይቴኝ አሜን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀዮ ገኛ ከኔ ቢፋም ያህል የገባችሁ እግዚአብሔር ባርካችሁ። ወር ገልጠን ዋቀዮ ስና ይብስ ያልገባችሁም አሁን መግባት ትችላላችሁ። ወርን ገለለ መገሉ ደንደስ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ነው። ዛሬ የምናየው የእግዚአብሔር ቃል የሚገኘው አራ ከኑ ይላሉ ድብን ዋቀዮ ከንንተርገም ትንቢተ ኢሳያስ
Raji Sayas. Arbas Dist. Avortamija. Kotor Sos Skaratna. Lakosa Avriti Angavri. Lakosa Ridangavriti. Zetany Skasrandna. Lakosa Sagariti Anga Protokoti. The Book of the Prophet Isaiah, Chapter 46, Verse 3 through 4 and 9 through 11. መጀመሪያ በእግዚአብሔር በአማርኛ ነበለው ቀጥሎ ደግሞ በኦሮምኛ ስነበብ እንሰማለን እናንተ ያዕቆብ ቤት ሆይ የእስራኤልም ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ እስከ ሽምግልና ድረስ እኔ ነኝ እስከ ሽበትም ድረስ እሸከማችኋለሁ እኔ ሰርቻለሁ እኔም አነሳለሁ እኔ እሸከማለሁ እኔም አድናለሁ ቁጥር 9 እኔ አምላክ ነኝና ሌላም የለምና የቀደመውን የጥንቱን ነገር አስቡ እኔ እግዚአብሔር ነኝ እንደኔም ያለ አምላክ የለም በመጀመሪያ መጨረሻውን ከጥንት ያልተደረገውን እነግራለሁ ምክሬ ትጸናለች ፈቃዴንም ሁሉ እፈጽማለሁ እላለሁ ከምስራቅ ነጣቂ ወፍን ከሩቅ አገርም ምክሬን የሚያደርገውን ሰው እጠራዋለሁ ተናግሬ ያለው እፈጽምማለሁ አስቤ ያለው አደርግማለሁ ይላል እግዚአብሔር ስም ብሩክ ይሁን ወራ መፋነስን እንድብሳ ኢሳያስ ራጅቻ በቆና አፍተምጃ ለኮብሰ ሰዲ አመፍሪሂ ከስማ ሰገር የመፍረተኮት ዋቀየስን ያ መነ ያዕቆብ ሰኝ እስራኤል ኬሳ ወሪ ሀብተን ነረጌፈዳ ገራ ሀረ ኬሰኒ ኬሰቲ አነቱስን ኤጌ አለቹ ኬሰኒ ጀልቀቤስ አነቱስን ባቴ የሙስን ድሎምተን ሀሪ ባፍተንስ አኑመቱስን ባቴ ዱር አነቶ ጀቴ አነቱ ባቴስ አመስ አነቱ ባታ አነቱ ፈይሰስ ለኮብሰ ሰገል ዋንተ ዱር ቱሬ ያረዳ አኒ ዋቀዮዳ አነመሌ ዋቀዮ ከንብራን ጅሩ ከነከኮቲስን ጅሩ አኒ ዋንተ ቦደርፉፍ ጅሩ ዱራን ዱርሴ ህሜራ ዱሪ ዱሪ ጀልቀቤስ ዋንተ መዩን ተይን ጅሩ ዱበዴራ አኬግኒኮ አበታንታ ዋንተን ያደስ ነራወዳ ጆብራ ብያ ባቢብቱቲ ነመኬኮ ፊጣምባሱስ ብየፈጎራ ነዋም ዋንተን ዱበዴ እዶዳን ነንጋ አኬኮስ ነራወዳ በዚህ ስፍራ ላይ የምናገረው እዶ ከነት ከንበቱ ኢሳያስ ነው ኢሳያስ ያው በታሪክ እንደምናውቀው ሴና ታከባ በነት ኢሳያስ ትንቢቱን ስተነብየ ነበረው ኢሳያስ ራጂ ከንበታ ትበይ ከክርስቶስ የሱን ልደት በፊት አለተ ክርስቶስ ድሮ ከሰባት መቶ አመት በፊት ነበር ወጋ ኢበቶርባ ዱራቱ ስለዚህ ናቢስ ኢሳያስ እግዚአብሔር የመረጠው ሰው ነው የእግዚአብሔር አፍ ነበር ኢሳያስ ነማዋቀዩ ብለቴ አፋዋቀዩት እሱ ሁሌ የምናገረው ስለ እስራኤልና ስለ ያዕቆብ ልጆች ናቸው ኔሮን ድማከን እንዱበቱ መና እስራኤል ዳፍ መና ያዕቆብት በዚህ ስፍራ ላይ ስናገር ስለ አንድ ሰው አይደለም አስቲ ገሩስ ነማ ወይነማ ተቆምት ስለ አንድ ግለሰብ አይደለም ነማ ኡንፋ ተቆምት ስለ እስራኤል ህዝብ ነው የምናገረው ወይ ወረ እስራኤል ይድባት ትንቢቱ መመጣው ራጂኒ ለካ ነው ፈይ በብሉክ ዳን ከኮ ሞፋ ገሰት ለክዳኑ ሰዎች ወረ ዋዳ ቀፈኒፍ ለእስራኤል ሰዎች ነበር ወረ እስራኤል አፍትሩ ምን ይላል ማጀራ
እናንተ ያዕቆብ ቤት ሆይ የእስራኤል ቤት ቅሬታ ሁሉ ከሆድ ያነሷችሁ ይላል። እሲን መኒ እስራኤል ፊ መኒ ያዕቆብ ከነን ገራጌ ሰት ከነሲን ካሴ ሀፍቴ ኮች ሀፍቴ ኮ ከንታተኒ ከሆድ ያነሷችሁ ገራጌ ሰት ከሆድ ያነሷችሁ ከማይጸንም የተሸከምኳችሁ ገደሜሳ ከሰት ከነሲን ባጤ ስሙኝ ይላል። አጋ ነጠጋጀ ስሙኝ ነጠጋ እስከ ሽምግልና ድረስ እኔ ነኝ ይላል። አማዱ ልማቲ አንማጀራዋ እስከ ሽምግልና ድረስ እኔ ነኝ። አማዱ ልማቲ ሳናጀ እስከ ሽበትም ድረስ እሸከማቸዋለሁ። አማሪ ባፍተን ተሳነ መስምባተ ጀ እኔ ሰርቻለሁ። አንቺ ነው ጀዴራ እኔ ማነሳለሁ። አንማት ሲንካስ እኔ እሸከማለሁ። አንማት ሲባት እኔ ባደናለሁ ይላል። አንማት ሲባይሳ በዚህ ስፍራ ላይ የምናገረው ምንድን ነው? አስረት ቀን ጀርማኒ ብዙም ጊዜ የሮባየ እግዚአብሔር መጀመሩን ነው የምናስበው። ዋቀዮ ጀልቀው ለቀን ያን ስለኋላ ያለው ብዙ ነገር እንዘናጋለን። ከንዱ በጅሩ ባየሳ እንደገን በተለያዩ ሁኔታዎች ስናልፍ የሮ አዳገራራን የሮ ደበርፈን የእግዚአብሔርን ጥበቃ እንዘናጋለን። የጉምሰ ዋቀዮ ኒ ደገን በዚህ ስፍራ ላይ ግን ዶ ከነት ገሩ እግዚአብሔር ዋቀይ ለእስራኤል ሰዎች ሰባ እስራኤል ሊዳፊ ለእስራኤል ሕዝብ ሰባ እስራኤል ሊዳፊ ምን አለ ማጀለ በሆዳችሁ ገራ ኬሳ በማይጸንም የተሸከምኳችሁ አለ። ከን ገረሜሰት ከን ሲምባጤ እስከ ሽበትም ድረስ እኔ ነኝ አለ። አማ ዱሉማ ኬሳኔቲ አንማጀለ እስከ ሽምግልና ድረስ አማ ዱሉማ ኬሳኔቲ አንማጀለ እሸከማችኋለሁ አለ። ሲንባጣ ጀለ እስከ ሽበት ድረስ እሸከማችኋለሁ አለ። አማሪ ባፍታ ይስኑማን ባጣ ጀለ ክብር ለእግዚአብሔር ይሁን። ዋቀየው ከለናቆ ሰው ሰው ልሰላች ይችላል። ምንና ማን ፉደንዳ ብዙም ጊዜ ወላጆች የሮባይ ማቲም ህፃናት የተለየ እንክብካቤ ያደርጋሉ። ሙጮሊ ዳፊ ኩኑን ሳዳገሩፍ የተለያየ ጥበቃ ያደርጉላቸዋል። ኤጉም ሳዳገሩፍ የተለያየ ጥቅም ሰጣቸዋል። ፋይዳ ገረገራ ጉዱፍ የተለያየ ፋይዳ አዳዳ የተለያየ ፍቅር ያሳያቸዋል። ጃለለ ገረገራ ነገር ግን እነሱ እያደጉ ሲሄድ ኢሳንገሩ ጋፈ ጉደታ አደመን ይሰላቻሉ። እንፍ እንደሌላው ተራ ሰው ያያሉ። አቆና ማብራት ይላሉ ጀልቀም ብዙም እንክብካቤ ያደርጉላቸው። ባዬ ቁንን ሰዎቹ ግዲ ሱዳን እግዚአብሔር ግን እንደዚህ አይደለም። ዋቀዩ ገሩ ከስምት እግዚአብሔር ግን ዋቀዩ ገሩ በማይጸን ብንሆን ቅደሜ ሰከ ሰጥ ትጅሩ በጻም ብንሆን ዳይማ ይወጣል። እስከ ሽምግልና ድረስ አማድሉማት እስከ ሽበትም ድረስ አማሪ ባስኑት የእግዚአብሔር ፍቅር ጃለሌ ዋቀዩ በእኛ ላይ ያለው ወንረከን ጅሩ አይለወጥም። እንጅጅሩ የእግዚአብሔር ፍቅር ጃለሌ ዋቀዩ በእኛ በእኔና በእናንተ ላይ ኑረት ሁልጊዜ አላማው የሮውንድ ማኬት ንሳ አይለወጥም። እንጅጅሩ የእግዚአብሔር ፍቅር አይለወጥም። ጃለሌ ዋቀዩ እንጅጅሩ በዘላለም ፍቅር ወድጄሻለሁ። ጃለለ በርበራር አስጃለ ጤራ በቸርነትም ምሬሻለሁ ብሎ ይናገራል። አራራኮቲንሞ ሲገርጋሬ ነጀ እግዚአብሔር የወደደን ፍቅር ጃለሌ ዋቀዩ ዘላለማዊ ፍቅር ነው። ከምበረበር ጃለለ በረበራት በሁኔታዎች የምንለወጥ አይደለም። ወንቶታ ጅንከ ወልቀበት እንት እግዚአብሔር ዋቀይ ከጅማሪያችን አንስቶ ጀልቀበከኛ ጀልቀበ ከተጸነስንበት ጀምሮ አለቹ ከኛ ጀልቀበ እስከ ሽበት ድረስ አመድልማት እስከ ሽምግልና ድረስ አመድልማት ጥበቃው ኤጉምስ እንክብካቤው ኩኖስ ከኛ አይለየም። ኑራደንጎ አንዳንድ ጊዜ ሁኔታዎች የሮተኮተኮ ሀሊ እግዚአብሔር የተወን ዋቀየዋን ንዊሴ እግዚአብሔር ፈጽሞ የጣለን ይመስላል። ዋቀየዋን ራወቴን ገቴ ግን በዚህ ስፍራ ላይ ገሩዶ ከነት በብሉክ ዳን
ከቁሞ ፋከሰ ለእስራኤል ህዝብ እንደተናገረ እስራኤል ተቀመደበት እኛ ደግሞ በአዲስ ክዳን ምን መከ ኩሃራት በክርስቶስ ኢየሱስ ደም የታጠም ይገ ክርስቶስን ቀንቀነ በበጉ ደም የታጠም ይገ ወልቻን ቀንቀነ እኛ ደግሞ ምንሞ የክዳኑ ህዝቦች ነን ወረከኩ ቀበኒዳ ለኛም ወግ ደርሶልን ምን ለጨራኑ ገ የእግዚአብሔር ህዝብ ለመሆን ነሞተው አቀዩተው ተጠርተናል ዋመምኔራ በተሻለ ክዳን ከኩ ፎያዳ በተሻለ ዘመን በራ ፎዬ አለን ቀም ስለዚህ እግዚአብሔር ተናፎ አቀዩ ለእስራኤል እግዚአብሔር ያሳየውን ፍቅር እስራኤል ትጃለ እስራኤል ትነገር ሲሴ ለእኛም እግዚአብሔር ያሳያል ዋቀየኑን ለነው አርግሲስ እግዚአብሔር በእኛ ላይ ያለው ዓላማ ዋቀየ ዋቀየ ከኑት ይቀቡ ፍቅር ነው ጃለለ እግዚአብሔር ወረታ መምላክ አይደለም ዋቀየ ስንስናምት እኛ ሰዎች ወረታማዎች ነን ኑኒና ምን ንስንስናም እግዚአብሔር ግን ወረታ መምላክ አይደለም ዋቀየ ገሩን ስንስናው ወረታ አያውቅም እግዚአብሔር ስንስናው ቢ እግዚአብሔር ሁሉ ጊዜ ፍቅሩ አይለወጥም ጃለለ ዋቀየ ሮካ ምን ልት እንጂጂራ አንድ ጊዜ ወዶናል የሮተኮም ጃለተራ ለዘላለም አማ በረበራት ወዶን ይቀራል ምጃለት ያ እግዚአብሔር ዋቀዩ የዱሮ የተሸከመን እግዚአብሔር ዱራን ከንባት ዋቀዩ በጻነታችን የተሸከመን እግዚአብሔር ጆልማ ከኝት ከንባት ዋቀዩ እስከ ሽበትም ድረስ አመዱልማ ከኛት እስከ ሽምግልናን ድረስ አመዱልማት እስከ ምንሞት ድረስ ራሱ ማለት ነው አመዱንት እሸከማቸዋለሁ ብሎና ሲንባር አጀ ስለዚህ ካናፊስ መጨነቅ የለብንም መጨነቅ ሙደሙን ቀም ክብር ለእግዚአብሔር ይሁን ዋቀይ ፍልፍነተው እግዚአብሔር ዋቀይ ጥበቃው የጉምሳ ከኛ አይለይም ኑራ አደንተው ሁኔታዎች ሊለዋወጡ ይችላሉ ዋንቶን ጅጅረሙ ደንደው የእግዚአብሔር ጥበቃ ግን የጉምሳ ዋቀዩ ጋሩ ያው ነው እሱማ ለዛ ነው በሚልኪያስ ላይ የእግዚአብሔር ቃል ሲናገር ከናፊ ሚልኪያስ ረቲ አቁመድ ቢዋቀየ ዱፈቱ እኔ እግዚአብሔር አልለወጥም አለ አኒ ዋቀዩ እንጅጅረሙ ጀ እኔ እግዚአብሔር አኒ ዋቀይ አልለወጥም እንጅጅረሙ ጀ ስለዚህ ያዕቆብ ልጆች ሆይ ከናፊሲ ኢጆላ ያዕቆብ የጠፋችሁ አይደላችሁ ማለት ከበደምት ጀ አዎ እግዚአብሔር አልለወጥም ዋቀዩ እንጅጅረሙ እግዚአብሔር አንድ ጊዜ ይጥለናል ብለን እንዳናስብ ዋቀዩ ንገተ ጀነሮ ተቋሰቡ ያዱን ቀም እኛ ስማችን ሳይጠራ ኖኒ መቃንገኝ የትዋመመን በእናት ሆደ በእናት ሆድ ውስጥ ነን ገና ገራ አደከኛ ከሰት የመረጠን እግዚአብሔር ከንፍለት ዋቀይ እስከ መጨረሻ ድረስ አማጥማት ይሸከመናል ንባታ አይተወንም ንኔስ አንዳንድ ጊዜ የረዘቆጠቆ መንገድ ላይ ተራረት የእግዚአብሔር ጥበቃ ያበቃ ይመስለናል የቁም ሲዋቀይ ዋና በተነት ተፈቃ የእግዚአብሔር አጀንዳ ያበቃ ይመስላል አየንዳ ዋቀየ ዋና አባተን ተፈቀደ ከሁኔታዎች የተነሳ ሐለራከን ቀይ በእኛ ላይ በሚደርሱ አንዳንድ ነገሮች የተነሳ ኑሮዋን ተገጋን ተቆጥቆኒ የእግዚአብሔርን ጥበቃ እንዘናጋለን እግዚአብሔር ዋቀየ ወዳን ይደገን እግዚአብሔር ግን ምን ብሎናል ዋቀየ ገርማን ነው እንጀለ እስከ ሽበትን ድረስ አማዱ ዱልማት እስከ ሽምግልና ድረስ አማዱ ዱልማት እኔ ነኝ አለ አኑ ማጀል ሰው ብዙን ጊዜ ለምኔሮ ባዬ ያው ሰው ብዙን ጊዜ የሚያደርጉት የሮባየው አንተ ጎሉ ጸጉር ሪፌንስ ነጭ ሲሆን አዲ የሞተው ሽበታም ሲሆን አዲ የሞተው ሰዎች አይፈልጉም ለምን ይበርባደ ምክንያቱም ሰዎች ወደ ተስፋ መቁረጥ ይደርሳሉ ገረብ ዲኩተና ተደይ እኛ ግን ምይገሩ እግዚአብሔርን ስለምናመልክ ዋቀየው ዋና ዋቀፈን ተስፋ መቁረጥ አለብንም አብዲኩታችን ቀም በሁሉም እግዚአብሔር ምን ብሏል? ዋኑን ድማ ዋቀየ ማል ጀለጅራ እስከ ሽምግልና ድረስ አመድዋፊ ድልማቲ እሸከማቸዋለሁ ብሏል። እስኒም ባደ ጀለጅራ እስከ ሽበት አማሪ ባፍተንለ እስከ ሽምግልና ድረስ ይወዱልም ተንለ እሸከማቸዋለሁ ብሏል። እስኒም ባደ ጀለጅራ ስለዚህ እግዚአብሔር ጥበቃ ከናፈይም ሰው አቀየ አይለየንም። ነጥ ያደምባው እድማችን በገፋ ቁጥር ኡሙሪን ኬኛ ጋፎ ማወር ድልዶማ ደምኔ እግዚአብሔር አይተወንም ዋቀየውን ይስ እግዚአብሔር ጥበቃ ከኛ አይለየንም እግዚአብሔር ዋቀየውን ትያደኝ ነው
እኛ በራሳችን ጥረት የምንኖር እንመስላለን። ዋና ተጣፊ መታከ እኛ እንጀራን ነው ተፈቃድ። እግዚአብሔር ግን ይሸከመናል። ዋቀየ ገሩን ባላ። ምክንያቱም ሰባብንሳ ዋስትናችን እግዚአብሔር ቃል ነው። ወቢን ከኝ ልቤ ዋቀየት። የእግዚአብሔር ቃል ዛሬም ይሰራል። ልቤ ዋቀየ አረልኝ ነው ጀታ። የደከመውን ያበረታል እግዚአብሔር። ከንደጠብልኝ ንጀጀበስ። ለደካመ ኃይልን ይሰጣል። ከንደጠብ የፉልፍነከን። የተገመገሙትን እግዚአብሔር ያቆማቸዋል። ከንደጠበኒ ቆለተኒ ዋቀዩ ሳንጀበ ይሰጣል። የቆሰሉትን ይፈውሳል እግዚአብሔር። ወራ ማዳን ይለን ይፈይሳል። ስለዚህ ተናፍስ እግዚአብሔር አይተወንም። ዋቀዩ ምንስ ክብር ለእግዚአብሔር ይሁን። ዋቀዩ ፍነጠው እድሜያችን ብፈራረቅም ኡሙሪን ከኛ ዮ ጅጅረሜ እግዚአብሔር ዋቀዩ ጥበቃ አይለወጥም። የጉምስሳ እንጅጅረው እግዚአብሔር እንክብካቤ ጉምስሲ ዋቀዩ የእግዚአብሔር ዓላማ አከቲ ዋቀዩ በእኛ ላይ ያለው ኑረከንጅ አይቀየር እንጅችሩ ክብር ለእግዚአብሔር ይሁን። ዋቀዩ ወጥነቱ የእስራኤል አምላክ ዋቀን እስራኤል ዛሬም ረሌ የኔ ኑፍ የናንተ አምላክ ነው። ኑፊስ ስኔፊስ ዋቀ ያንተ አምላክ ነው። ዋቀከቲ ያንቺም አምላክ ነው። ኦፖለቲኮ ሲቪል ዋቀ ስለዚህ በእኛ በአምላካችን በእግዚአብሔር አናፍርም። ካናፊስ ዋቀዮ ከኝቲ እንቃነፍ ክብር ለእግዚአብሔር ይሁን። ዋቀዮ ብናፈው እኔ አምላክ ነኝ ይላል እግዚአብሔር። አኒ ዋቀዮ ዳ ዘዳዋ ክብር ለእግዚአብሔር ይሁን። ዋቀዮ ብናፈው አንዳንድ ጊዜ እግዚአብሔር ይሮተቆተቆ ዋቀዮ እንደ ሰው እናስባለን። አከና ማጥያ የምናመልከው አምላክ ዋቅ ነው። ዋቀ ፈን ነው አምላክ ነው። ዋቅ እኔ ነኝ ብሎ የምናገር አና ጀዴ ከንዱበት በራሱ የምናገር መጥመሳፍ ከንዱበት እንደ ስሙ የሚበረታ አቁሞ መቃሳት ከንጀባት እግዚአብሔር ነው። ዋቀዩ እርሱ አምላክ ነው። እኔ ዋቀ እግዚአብሔር አይተወንም። ዋቀዩ ነው እሱ። ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና በተለያዩ ሁኔታ ውስጥ ያላችሁ ወገኖች አላገረገራ ከሰው ርጅርተን ፍሮድቆ የኔ ነገር አከተመ ዋይን ኮስ መረጥ እመጀተ እግዚአብሔር በቃ ይሰላቻል ብላችሁ የምታስቡት ዋቀዩ እንነ ፈጀተን ይታያደን እግዚአብሔር ምን ብሏል? ዋቀዩ ማልጀደ ይጅራ እስከ ሽበት ሽንግርና ድረስ እኔ ነኝ ብሏል። አማ ዱሉማፊ ዱዋቲ ሲወጂን እንጀራ ጀለጀ እግዚአብሔር ዋቀይ በደካማችን ጊዜ እኛን ያበረታናል። የሮደ ጠብቀኛለን ወጀበይስ የደከሙትን ሰዎችን እግዚአብሔር ያበረታል። ወረደ ጠባ ዋቀኝ ወጀበይስ ስለዚህ አምላክ ስላለን ካናፊስ ዋቀቃ ዋንቀምኑ ሽምግልናችን ዱሉማከኝቲ እንደ ዘይት ለመልማል አካ ዘይታቲ ይማርክ ክብር ለእግዚአብሔር ይሁን። ዋቀዩ ብነታ የአምላካችን እግዚአብሔር ስም ብሩክ ይሁን። ወቃ ዋቀዩ ከኛ አይደፋም። የቀድሞውን የጥንቱን ነገር አስቡ ይላል። የሳይሮ ደርቤ ያደርጋል። እግዚአብሔር ያው ነው። ዋቀዩ ይስማ። እግዚአብሔር የጥንቱ ነው። ዋቀዩ ይስማ ድሯኒት። አምላካችን እንደ ዘመኑ አይደለም። ዋቅድ ከኛ አኩማ በረከናምት። የጥንቱ እግዚአብሔር ነው የምናመልከው። እስማ ድርቱሬ ዋቀዮን ዋቀፈና ክብር ለእግዚአብሔር ይሁን። ዋቀዮ ቡፍናቶ እንደኔም ያለ ማንም የለም ይላል። ከነከኮቲ እኙ ይንጅሩ ጀ እኔ እግዚአብሔር ነኝ። አኔ ዋቀዮ ደጀ እንደኔም ያለ ማንም የለም ይላል። ከነከኮቲ እኙም ትንጅሩ ጀ የምናመልከው አምላክ ዋቅኒ ዋቀፈን ነው። ተራ አምላክ አይደለም። ዋቅ ሳልባሚት በእኛ አእምሮ አይገመትም። ሰሙከኛ ዲኒ እንትልማሙ በእኛ አእምሮ አይታሰብም። ሰሙከኛ ዲኒ ያደም ከሐሳባችን በላይ ነው። ያደከኛ ኦል አወራ ጳውሎስ ራሱ ሲናገር ገምጥጭ ጳውሎስ ለይሮድበቱ እግዚአብሔር ዋቀይ ከልባችን በላይ ከለጴከኛራ ኦል ታላቅ ነው። ጉዳለች እግዚአብሔር ታላቅ ነው። ዋቀይ ጉዳ እንደርሱ ያለ አስተማሪ የለም ይላል። ከነከሳ በርሲ ሳን ትሩጀ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተ እኛ የምናመልከው አምላክ ነው። ከን ዋቀ ፈን ዋቀዩ አምሳያ ያለው አምላክ ነው። ፈከኝ ከን ቀምኒ በምንም ነገር የማይስተካከል ከን ከሚ ጂን ወሊን ግን እግዚአብሔርን የሚወዳደረው ዋቀዩ ወጂን ከን ወሊን ግን በሰማይ ቢሆን ዋቀረት ተው በምድር ቢሆን ለፈረት ተው ከምድር ታች ቢሆን ለፈጀረተው የለም እንጂ አራት ነጥብ ኦካፍሪ ጨማ ክብር ለእግዚአብሔር ይሁን። ዋቀዩ ወፈነት
በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ ይላል። ምክር ተጸናለች ይላል። ሰዱራኒሲ ሰቦዳ ስነንዱበጣ ጉርሲኮ ጀባቴ ያፈዘ ፈቃደን ሁሉ አየምን ከውንድ ፈጽማለሁ ነራው ወጣ። ሁልጊዜ መጸለይ ያለብን የረውንዱ ማቀረቸው ቀምና የእግዚአብሔር ፈቃድ ያደዋ ቀየው መጸለይ መፈጸም እንዳለበት ነው። አከራወተም ምክንያቱም ሰበንሳ በሰማይ ላይ የምትኖር አባታችን ሆይ ስሜ ቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለው ነው ጸሎት ያስተማረ ራሱ። ሰበንሳ የሮማ ወይ ከጣታ በርቶ ተሳበር ሲስግለ ያባ ከኛ ሰው አቀረጀቱ ያለልዲ ከራወተም እኔው አቀረጅሮ አከስማ ለፈረት ሰዓተው ክብር ለእግዚአብሔር ይሁን በርሲስ አቀየ ፈጥነጣ የአምላካችን እግዚአብሔር ስም ብሩክ ይሁን። መቃዋቀዩ ከኛ አይጥፋ። ከምስራቅ ነጣቂ ወፍን ከሩቅም ሀገር ምክርን የሚያደርገውን ሰው እጠራለሁ ይላል። ባህራ ስንብሮ ከሩቅም ሀገር ምክርን የሚያደርገውን ፈገኘራቲ ጎርሰኮ ከራወቱ አከ ስንብሮ አሪፈታ እጠራዋለሁ። ነዋ ተናግሬያለሁ ድበጤራ እፈጽመዋለሁ ነራወጣ እግዚአብሔር የተናገረውን ነገር ዋቀይ ዋንድበቴ ይፈጽማል ይራወታል። እግዚአብሔር በሕይወታችሁ የተናገረውን ነገር ዋቀዮ ዋንታ እስንትድበቴ የሚፈጽም አምላክ ነው። ከራወቱ ከራው ዋቀራው ያለውን የሚያደርግ ከንድበቴ የተናገረውን የሚፈጽም አምላክ ነው። ዋንታ ድበቴ ከራወቱ በሕይወታችሁ ላይ የተናገረውን ዋንታ እስንትድበቴ ከራው እግዚአብሔር ይፈጽማል ዋቀዮ ይራወታል። ክብር ለእግዚአብሔር ይሁን። ዋቀዮ ፍርድነታው ያሰበውን እግዚአብሔር ያደርጋል። ዋንታ ያደ ዋቀዮ ይራወታል ያሰበው በሕይወታችሁ እግዚአብሔር ያሰበውን ያደርጋል። ወንተ ሲንከሰት ያደ ዋቀዮ ይራወታል። ፈቃዱን የሚከለክል ያደ ሳካርን እርቁ በሰማይ ቢሆን ዋቀረተው በምድር ቢሆን ተፈረተው ከምድር ታች ቢሆን ለፈጀለተው የሚከለክል ከነርቁ ማንም የለም። እኛምቱ እንደን እንጅሩ እስከ ሽበት አማድሉማት እስከ ሽምግልና ድረስ አማሪባሰን ይድሉማ ፈሪባሰት እግዚአብሔር ዋቀይ እኔና እናንተን ኖቲ እስኒን ይሸከማል። ኑባታ እኛ ሁልጊዜ ኑኔሮ ከምትሉ አንድም ቀን የሮተኩለ እግዚአብሔር ጥሎና አያውቅም። ዋቀየ ነው እዚህም ቢኩ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጎፍታ እስከዛሬ ድረስ ረዳን እግዚአብሔር እናማማት ነው ጋርጋሪ ዋቀየ ነገ ምረዳናን ፖሊስ ነው ጋርጋራ ለዘላለም ይረዳናን በአመበረበራትን ወር እስከ ሽበት አመድልማት እስከ ሽምግልና ድረስ አመዱልማት እስከምንሞት ድረስ ራሱ አመዱልት እግዚአብሔር ከኛ አይለይም። ዋቀየ ነው ያደኝበው። ክብር ለእግዚአብሔር ይሁን። ዋቀየ ፍርድነታው ክብር ለኢየሱስ ይሁን። ኢየሱስ ይፍርድናው። በዚሁ ጌታችን ጸልያ እንበቃለን። አስማራቲ ቀረሚቲ ተባውና ወለማን ቀረሚ ኮፍታ አገለኝ ሲፋቶ አሜን። የሰማይና ምድር ጌታ አባቶ ሆይ ክብር ምስጋና ላንተ ይሁን። አሜን። በቃልህ ስለተናገርከ ተባረክ። አሜን። ጌታ ሆይ ተመስገን። አሜን። ይህን ቃል ባርክልኝ። አሜን። አምላካችን አባታችን እስከ ሽምግልና ይሸከማሉ ያልክ የማትሰላቸን ጌታ ተመስገን። አሜን። አልሰላቻቸውም፣ አልጥላቸውም፣ አልተዋቸውም አልክ ቃል ኪዳን ገባልህ። ክብር ሁሉ ላንተ ይሁን። አሜን። እንዲህ አይነት ፍቅር እንዲህ አይነት የማይሰላች እንዲህ አይነት ጌታ እግዚአብሔር የማይጠላን አንተ ጋር መጣበቅ ከአንተ ጋር መሆን ይሁንልን። አሜን። ዋቃ ከሲ ከንጅብኔ ከንንፍኔ አማዱ አብዱልማጥ ከነሲን ባደጀቴ ልቤ የምትልበቴ ስትመጣኔ ስትቀበምኔ ከጅራኑ እንደገኝ ነገር ጋር አሜን። ዱቢንኬ ኩኑ ከሰት ይጃ ጎረቱ አሜን። አማዱ አብዱልማጥ ሲኒን ባደጀቴ ልቤ ከሰከና እንደትልበቴታ በረከኛ ሁሉ ማመነከ ከሰጥን ተራውጣ አሜን። በዘመናችን ሁሉ በቤት እንድንጨርስ እርዳ አሜን። ወገኖችን በጌታ በኢየሱስ ክርስቶስ ስም አግዛቸው ደግፋቸው አሜን። ከሚመጣ ቁጣ ከሚወረወር ፍላጻ አንተን መካድ ካንተ መለየት ከወገኖቼ በኢየሱስ ስም የራቀ ይሁን አሜን። እስከ ሽንግልና ሽበት ሽንግልና ይሸከማቸዋል ያልከ ጌታ አንተ ታማኝ ነህ። በዚህ በአዲስ ኪዳን ደግሞ ለሕዝብ እስራኤል የተነገረ በብሉይ ኪዳን ለኛ ግን በጌታ በኢየሱስ ክርስቶስ የገባልን ቃል ኪዳን በደም ነው የገባልን።
በልጅ ደም ነው የገባው። ስለዚህ ካንተ ጋር ተጣብቀን ዘመናችንን ህይወታችንን ካንተ ጋር እንድናደርግ በክርስቶስ ኢየሱስ እርዳ። አሜን። ገረከኩ ሞፋከ እስራኤል እጅን ዋዳ ገልቴ ኖኒ ማረከኩ ሞአራከ ሰት ክርስቶስ ኢየሱስ ኢገሳቲ ከኩኑ ፍቅር ዋዳኑ ፍቅር ዋዳኑ ገልቴ ከነተ ቀበምኔ በረከኝ ሁንዱማ መነከየ ከሳ ያደከ ከሰት አከጥሙራኑ ፍኑገርጋስ። አሜን። ማቲ ኢራጣለነ ጀልቀቢ መቃ ጎፍታይ ሲወረሲ በከን ወረሲን ሶዳተን ወረሲ ፍልፍናላተን አከማነ እስራኤል መናያ ያዕቆብ ንኩት። አሜን። እንደ እስራኤል ቤት እንደ ያዕቆብ ቤት አንተን የሚፈሩ ቤተሰቦቻችን አንተን ለንተ የሚገዙ ቤተሰቦቻችን አድርጋቸው። አሜን። ወገኖቼ በጌታ በኢየሱስም ካንተ ጋር የገቡ ቃል ክዳን የተጠበቁ በክርስቶስን ዘመናቸውን እንዲጨርሱ በክርስቶስ ኢየሱስም እንድትረዳቸው ጸልያለሁ። አሜን። የደከመች በቃል አሁን መንፈሳዊ ሽንግልና በጌታ በኢየሱስም ከወገኖቼ ላይ የተመጣኝ ሰው በመንፈሳዊ እንዲያረጅ የሚያደርግ መንፈስ ሁሉ ይመጣ። አሜን። መንፈሳዊ እርጅና የተመጣኝ። አሜን። በኢየሱስ ክርስቶስም ከስጋዊ እርጅና የበለጠ መንፈሳዊ እርጅና በሰዎች ላይ ተለቀቀ። በዚህ ዘመን ሰዎች እንዲደክሙ ያደረገ ዝለትና ድካም ያደረገ አውሬ መናፍስቶች ሁሉ ይመጡ። አሜን። ድልማ አፉራ ነሞተረት ከን አንገላሲ አፉር ቢኔስ ቻከርኩተም ያጣ። አሜን። እጆለ ዳይም ገና ዳይም ማሳኒ ካሰኒ ዋቀየ ፈከሳኒ ነጀን ዋቀየ ነከሳኒ ሶዳኔ አማላ ገረገራ ያደገረገራ ከሳ ሻከለ ገረገራ ከሳ ዳይም ከነቁ መቃ ኢየሱስ ክርስቶስን ከርኩተም ያጣው። አሜን። ያዋቀዮ ከኩገልቴ ሰበ እስራኤል ማነ እስራኤል ማነ ያዕቆብ ይሰዱበቴ ማነከኛ ማቲከኛ ቆሞከኛ ቢየከኛ ሰበከኛ ወልዳ ከኛ አሎታ ከኛ መቃ ኢየሱስ ክርስቶስ ይትከራው ወተመፋተው። አሜን። እኒ ማነ ያዕቆብ ይፍታይ ማነከኛ ማቲከኛ ሰበከኛ ቢየከኛ ሃተው። አሜን። አሜን ሃተው። አሜን። እኒ ማነ እስራኤል ድበተመ መቃ ኢየሱስ ይሰበከቲ ፋተው። አሜን። ወረከቁ አራከ ሰወረ ይገከቲ ቀተን ይገልመከን ቀተን ገረዋዳ አዳቲ ዋዳ ፎ ይአቴ ትድፈን መቃ ኢየሱስ ክርስቶስ ይትን ወረከና አርከሳኔ ቀፍ። አሜን። በተሻለ ክዳን ውስጥ ይባሉ በአዲስ ክዳን በደሙ በክርስቶስ ደም በበጉ የታጠቡ በሙሉ በጌታ በኢየሱስ ክርስቶስ በታማኝነት አንተን በመፍራት አንተን በማክበር እንዲኖሩ ቅዱሳን እርዳቸው። አሜን። ከዚህ በኋላ የቀረ ቀሪ ዘመናችን ይተረከብ። አሜን። ጌታ መንፈስ ቅዱስ ሁሉ ጊዜ አንተ ሽባት ሽንግልና ይጠብቃቸዋለሁ ካልከ እኛም እንደዛው ካንተ ጋር ጌታ እግዚአብሔር እድማችንን ካንተ ጋር እንድንጨርስ አንተን የፈራ አንተን ያከበረ በጌታ በኢየሱስም እንድንጨርስ ቀኝ እጆቻችንን ያስ። አሜን። ስለምታደርግ ተባረክ። ስለተናገርከ ክብሩን ጠቅልል ለራስህ ይውሰድ። ይሄን ቃል ባርክልኝ። ዱብ ይከነም ኤፒሲ። አሜን። ስንብሮታ ሰይጣና ጅሬኝ ቁልቁሎታ አራረጉት። አሜን። የዲያብሎስ ወፎች ቅዱሳን አርቅ ክብሪ ይቀለጥ በጌታ በኢየሱስ ስም። አሜን። የእግዚአብሔር በረከት ኤፒ ዋቀዮ የአብርሃም በረከት ኤፒ አብርሃም የይስሐቅ በረከት ኤፒ ይስሐቅ የያዕቆብ በረከት ኤፒ ያዕቆብ የዮሴፍ በረከት ኤፒ ዮሴፍ የነቢያት በረከት ኤፒ ራጆታ የሐዋርያት በረከት ኤፒ ርግሞታ የእግዚአብሔር ሰዎች በረከት ኤፒ ጆሌ ዋቀዮ ከእናንተ ጋር ይሁን። ሲኔ ወጅና ሳምንታችሁ ተርባንኬሳ የድል ሳምንት ተርባሞይቻ የስከት ሳምንት ተርባን ጋሪ አላታችሁ ዲያብሎስ የምመታበት ዲንኬሳ ዲያብሎስ የሙሩኩታም እናንተ ከፍ ከፍ የምትሉበት እስንከር ኦል ጀተም የእግዚአብሔር ሐሳብ በሕይወታችሁ የምገለጥበት ያዲ ዋቀዮ የሙሲን ከትራውት የእግዚአብሔር ልዩ ጥበቃ ከእናንተ ጋር የሚሆንበት እኩምሲ አዳከ ዋቀዮ ሲኒ የሞተው ይሁን ሲኒ ፈጠ ጌታ ኢየሱስ ባርካችሁ ታን ኢየሱስ ናይክስ ለየዛሬውን በዚህ እናበቃለን። ካና ራስ መረጥራው ሻሎም።